ትፈልጊያለሽ? ዛሬ ስለ ባል እንዲተነበይ ነው የመጣሽው? Yes. አጨብጭበ ለጌታ ገብ። Yes. ባል ነው አሁን ያስፈልገሽ? መለየት ነው ያስፈልገሽ? ባል ነው ቆሜ። ብዙ የተበለሻሹ ነገሮች አሉ። ሰይጣን ያንቺን ነገር ሲያበላሽ የደረሰ ነገር ነው የሚያበላሽው። ልክ ላርፍ ነው በቃ ከዚህ በኋላ እኔም እንደ ሌሎቹ ሰው ልሆን ነው ስትይ ድንገት ይበላሽብሻል። ከራስሽ አልፈሽ ከሰው ጋር ካወራሽ በኋላ ነው የሚበላሽብሽ። ከዛ ታፍሪያለሽ። ምን ነው ለሰው ባልተናገር አፈርኩ ትያለሽ። አንዳንድ ነገሮች አመኔታን ሲያገኙ ነው ለሰው የምናወራው። እውነት ሸት። ስለዚህ ያመንሻቸው ናቸው የሚክዱሽ። ስለዚህ እግዚአብሔርን የመጨረሻዬ አርግ ብዙዎች አልፈው ሄደዋል እያልሽ ከእግዚአብሔር ጋር ስታወሪ ሰማሻለሁ። 2015 ታግባ። አሜን። ዛሬ እውነት ስለ ባል ነው ለመስማት የመጣሽው። እውነት። ሌላ ትንቢት ራሱ ባተነብይ ራሱ ዛሬማ አለቃትም ብለሽ ነው የመጣሽው። ዛሬማ ወይ ታወራለች፣ ካላወራች ግን አለቃትም ብለሽ ባል። ኧረ አንተ ባል ና የሰወረክ ይመታ። አሜን። እግዚአብሔር እንደዚህ ያለኝ ቤትሽ እኔን ያገለግለኝ። አሜን። ምናምንቴዎችማ ከንቱዎች ወደ አንቺ እንዳይመጡ እግዚአብሔርን የሚፈራ ለእግዚአብሔር የሚኖር እግዚአብሔርን አገልግሎ ለማለፍ የሚፈልግ ጥልቅ የሆነ ምኞት ረሃብ ነው አንቺ ውስጥ ያለው። የሚመጡ ሁሉ ግን የማይሆኑ የማይሆኑ ናቸው። አሁን ግን ጌታ እንደዚህ ያለኝ አልቋል። አጨብጭባችሁ ለጌታ ክብር ስጡ። አለው የሚል የተወጋ ይሁን። አሜን። እንተዋወቃለን? ኖ ደወልሽልኝ? አረ ግን ዛሬ ተወራደሽ ነው መጣሽ? አዎ። ከተነበየች ተነበየችልኝ፣ ካልተነበየች ግን አለቃት። አዎ። ቀንሽ ነው ዛሬ። አሜን። እኔን ብትይዙኝም ለነገሩ ከዚች መድረክ በኋላ ምንም አታገኙ። የደከመች አስናቀችን ታገኛላችሁ። አሁን እዚህ ግን ኪዳኑ ነው እየሰራ ያለው። አሜን። አጨብጭበ ለሱ ክብር። ልብሽ በጣም ፈልጎታል። እንዳትዋሽ። እውነት ነው። ከሱ ውጪ ሌላ ወንድ ለማግባትም አፕታይት የለሽም። አዎ። ግን ሩቅ ነው ያለው። ገብቶሻል? አገር ሩቅ ነው አይደለም እያልኩ ያለው። ገባኝ። ገብቷታል። አጨብጭበለ። ገብቶ እንዴት አይገባ? ወይ ቀረብ ብሎ አያወራ ወይ ጭራሹን አይጠፋ። ግን ሩቅ ሆኖ እንደ እንትን ወፍ አንዳንዴ የሆነ ነገር ጣል ያደረግና ጥፍት ይል። ጣል ያደረጋል። ያው የለም አይባልም፣ ግን ጣል ያደረግና አንተ ድርግም ይል። ልብሽ የሚፈልገው የሚያስበው እግዚአብሔር ቢፈቅድ ቢወድ ከሱ ጋር ቢኖር ብሎ ልብሽ ከተመኘ ወራቶች አልፈዋል። ይሄ እንደው ወይ መጥቶ ቢያወራ ይኖረው ወዲያው እሺ ነበር። ምን እውነት ሸት። እውነት ነው። ተይ አውሪኝ። እውነት ነው። አሁን እሷ የምትፈልገው በቃ ተራምዶ እስኪመጣ ነው። ምንም አት ልጸልይ ምናምን ራሱ አትልም። አንዳንዶቻችሁ ልጸልይ እያላችሁ የሰውን ጊዜ የምትበሉ ሰዎች እግዚአብሔር ምሕረት ያደርግላችሁ። እግዚአብሔር ምስክር ነው። አሁን እሷ ማለት ያው የማገለግለው ጌታ ኢየሱስ ምስክር። አላቃት። እንተዋወቃል? ተደዋውለና በቃ ቀንሽ ነው ዛሬ። አሜን። በእግዚአብሔር ፊት እኮ ነው የቆምኩት። አሁን እዩ። አሁን እሷ የምትፈልገው ማለት ነው ሄዳ እንዳትጠየቅ። የኢትዮጵያ ካልቸሩ ራሱ አይመች። አሁን ሄዳ በቃ አንተ እንፈልግሃለሁ እንዳትለው እንትንም እንዳይሰማው ፈራች። ገብቷችኋል? ከዛ የሆነ እውነቴን እኮ ነው ድሮ ምን ፈልገሽ ነው እንጂ እንዳይላት ፈራች። እውነት ሸት። እውነት ነው እንጂ ልብሽ ከጨረሰ ሰነባብቷል። አሁን ተራምዶ እንዲመጣ ነው የምትፈልጊው? ይምጣ። አዎ። ፊቷን እየቀረስክልኝ ነው? ለእናንተ ጀርባዋ ነው የሚታየው። አዝናለሁ። እሷ ፊቷን ለእኔ እንዴት እንዳሳየች አይታችኋል። አዎ አዎ። እንዴት ነው የማይመጣው? እሱ ማን ነው? ከሩቅ ሆኖ አንዳንድ ነገር ጣል እያደረገ ወይ አይመጣ ወይ አይሄድ። በሕያው እግዚአብሔር ፊት ቆሜያለሁ። በቅርብ ቀናቶች ራሱን ይገልጥልሽ። አሜን አሜን። ይኸው አሜኗ ጨመረ። አሜን። አጨብጭበ ለጌታ ከዋርሳ ደግሞ በጣም ጠየም ያለ ደስ ደስ የሚል ፊት ያለው ሰው እንዲህ የሳቃችሁ ዘመናችሁ ይለቀላል።
ሰይጣን ይዞ የመጣው የሐዘን አጀንዳ ወደ ራሱ ሸኝት። አጨብጭብ ለጌታ ክብር ስጥ ጌታ። Alleluia. ስለዚህ ሷ በልቧ ውስጥ ከጨረሰች አመታት ወራቶች ተቆጠሩ። ወራቶች ኦልሞስት ወደ አመት እየተጠጋ ነው። ጠጋ አሁን አንድ አመት ሊሆን ጥቂት ወራቶች ነው። አራው ያየው ነው። እግዚአብሔር አይናችሁን ይክፈት። አሜን። እናስ ዝም ብሎ ሰውዬው ደሞ በጣም ይገርማችሁ ደስ ይሆነ ጠየም ያለ ነው። በቃ ይሆነ የደስተሳል። አዎ ተፈቅዶልሻል። አሜን። አጨጆ አለ ጌታ። ነብይ ነኝ ነብይ ነኝ ማዘዝ ይችላልላ። ዛሬ ማታ ምልክት ይሁን። አሜን። አሜን። 2015 የሰርግ ቀጠሮ አሁን ድንበሩን ጥሶ ይምጣ። አሜን። የታሰረበት የይሉኝታ ገመድ የተበጠሰ። አሜን። ስለዚህ አሁን ኦልሬዲ ቆንጂ በቃ ጨረሰሽ ማለት ነው። ከሱ ውጪ ሌላ ሰው ማየት አትችል። አዎ መቶ ቢያናግሩሽ ራሱ ውስጥሽ ብዙ ማርፍ ዘጅ ርፍ ያልሽ እሱ ጋር። አዎ ተፈቅዶልሻል። አሜን። አሜን። ነው እግዚአብሔር ፊት ነው ቆይቆ። አሜን። ደሞ እግዚአብሔርን እግዚአብሔር ያከበረው ሰው ነው። አዎ ቀሽቃሻ ሰው አይደለም ያለ ሰው ነው። አዎ ገብቶሻል ገብቶሻል። ሚያሰጋ ምናምን አለ ይምጣ ይዛው ትምጣ። ባትሉም ጌታ ኢየሱስ ምስክሬ ተፈቅዶልኛል። አሜን አሜን አሜን። ያው በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። እግዚአብሔር እንደዚህ አለኝ፣ በእሷ የተጠራው ስሜ ይከበር ዘንድ። አሜን። ይሄንን ተአምራት አደረግኩላት። አሜን። እሺ ጉባኤ ተፈጸመ ብሏት። አሜን። አሁን እንደውም ኮራ በይሽ ዘና። አሜን። እግዚአብሔር ራሱ ይመጣል። አሜን። እንዲመጣ አይደል የፈለግሽ? አዎ። መጥቶ ብቻ ይው እስቲ እንጠነው ነው ልባያለ። እስቲ ያናግረኝ ከፍ አርግጄ ዛሬ ማታ ይጀምር። አሜን። ቀጥሯት የማያቀውን የልቤን ላወራልሽ ፈልጋለሁ ብሎ የእግዚአብሔርን ሐሳብ ሊገልጥላት እግዚአብሔርም ያወራት አካል ይለብስ ዘንድ አዘኪውና ከልካዩ ተመትቶ ይሄ ተአምራት የጋብቻ ተአምራት በሕይወቷ ላይ ይፈጸም። አሜን። በቅርብ መታት መሰክራለች። አሜን። ያው ሰው ተፈቅዶላታ። አሜን። አጨብጭባችሁ ለጌታ ክብር ሞገስ። 1 2 3 4 አጨብጭባችሁ ለጌታ ክብር ስጥ። አንቺ ቤት ያለው ኪዳን ስንት ልጆች አሉሽ? ቆሜ ይበቃሻል። አሜን። ይሄ አመት አይለፍ ብለሽ ተወራርደሽ ነውናት። ይሄ አመትማ እግዚአብሔር ሆይ ማለቅ የለበት ብለሽ ከመስከረም ጀምሮ በውርርዶሽ ላይ ከእግዚአብሔር ለመቀበል ለእግዚአብሔር የነገርሽው እየጠበቅሽ ያለሽበት ትልቅ ጉዳይ አለ። እውነት ነው። እግዚአብሔር ይቀይራል ወይ? ድብን አርጎ ይቀይራል። አሜን። የሚቀየር ነገር ነው። መቀየር የሚያስፈልገው ጉዳይ ነው። እውነት ነው። ምንም አልፈልግም ጌታ ሆይ ዘመኔ ካንተ ጋር ይለቅ። አሜን ብለሽ ዘመን ካስረከብሽ ቆይተሻል። እውነት ነው። ባንቺ ቤት ውስጥ እግዚአብሔር እግዚአብሔር ነው። አሜን። ብዙ ጓደኞችሽ ሊያዩት እየተመኙ ያላዩትን ወግ ማዕረግ ነው ይሄ ባንቺ ቤት ያለው እግዚአብሔር ያሳየሽ። እውነት። ስለዚህ አሁን እየፈለግሽ ያለሽው ትልቁ ጉዳይ ቀይር ብለሽ መቀየር ያለበት ነው። አመት ያስቆጠረ ማለፍ የለበትም ያለሽው፣ በተለይ ይሄ አመት ማለፍ የለበትም ብለሽ መቀየር መለወጥ አለበት በያለው መስመር ነው ያለበት። በያለው መስመር ነው በያለው። አጨብጭብ ለጌታ። ህልመኛ ነሽ፣ ህልም ታያለሽ። እውነት ሸት ታቀታለሽ። በስማም እግዚአብሔር አይኗን ብርግድ ያደረገ። አሜን አሜን። ደግሞ በጸሎት መታመን። እውነት ነው። ከሰው ጋር ከምታወራ ይልቅ ከእግዚአብሔር ጋር ስታወራ እውነት ያምርባት ሴት። እውነት ነው። ታክሲ ውስጥ እያወራ ነው የመጣው። በቃ ዘንድሮ በቃ እግዚአብሔር እኔ ለሱ ክብር ካልሆነ እንደውም ቢሰበስበኝ ሁሉ ነው ያለች። ወዴት ተሰበሰበልሽ? አረ ስንት እግዚአብሔር ባንቺ የሚሰራው የምትጠብቂው እኮ አለ። አንቺ እኮ አሁን ለመብላት ለመጠጣት ለመውለድ እኮ አይደለም የምትኖሩ። እውነት። ለምን እያለች የመጣ ነው። እንጠቀልላታለን ዛሬ። አሜን። የገባው ካለ አጨብጭቦ ለጌታ ክብር ይስጥ። አሁን በምድሪቷ ላይ እየሆነ ያለው ነገር ያስለቅስሻል። እውነት። ብዙ ከጓዳሽ ይልቅ የእግዚአብሔር ቤት ጉዳይ ሮሮ ለቅሶ ሸክም ሆኖ እኔ የማውቀው እግዚአብሔር እንዲህ አይነት እግዚአብሔር አይደለም።
እያልሽ አሁን ካለው ጋር የምታቂውን እግዚአብሔርን እውነተነ ያ ጻድቅ እግዚአብሔርን ያ እውነተኛ እግዚአብሔርን እንዴ እንዴት እየሆነ ነው ነገሩ እያልሽ ጮህያለሽ እግዚአብሔር እንደዚህ ያለ ሰውሪያቸዋለሁ ደብቂያቸዋለሁ ካልኳቸው ጦረኞች መካከል ያሷለ ሃሌሉያ እንደዚህ ያለኝ ሲያታለሁ እለቅ እለቃታለሁ እሚነቀለው ተነቀለልኛለች ጌታ እንደዚህ ያለኝ አፌናት አሁን ምንም አይነት ውርርዶሽ አይደለም ያላት እግዚአብሔርን ከተናገርከኝ ነገር ጋር አገናኘኝ አሜን ወነት ሸት ወነት ነው ስለዚህ እግዚአብሔር እንደዚህ ያለችው ያለችው ከቤቴ ጀምር መቀየር በያዋለሁ አንድ የሚቀየር ጉዳይ አለ እውድ ማለት ማለዳ ቸርች ቁጭ ብዬ ከኔ ጀምር ከቤቴ ጀምር በያዋለሁ እግዚአብሔር አሁን የሆነው ያለው ነገር አልተመቸም ድሩ ላይ ያለው ጉዳይ የነቢያት አገልግሎት ይሄ አይደለም የፓስተሮች አገልግሎት ይሄ አይደለም የዘማሪዎች አገልግሎት ይሄ አይደለም እግዚአብሔር ስለዚህ ተነስ እያለች በጓዳ እየጮች ያለች የእግዚአብሔር እኔ እንደዚህ ብያታለሁ ፍላጻ ትወረወራለች ትወጋለች ትወረወራለች ትነቅላለች ትወረወራለች የእግዚአብሔርን ሐሳብ ታደርጋለች እግዚአብሔር እንደዚህ አለኝ ሊያደክምሽ ወጣውን አለኝ አደከምኩት ጀበርነ ሲያሪ ከዚህ በኋላ አለኝ ጌታ ይው ስሙ በጌታ ስሙ እኔ አሁን ጌታ ላንቺ ነው ማወራው ሁለት መንታ ልጆች በማሐፀኗ ነበሩ ይላል መጽሐፍ አዋላጅቱ አሳይን ያደረገችው በእውቀቷ በጥበቧ ምልክት አደረገችበት ይሄ ነው ዛንድሮም ይወጣው አለችው የሰው አይን ያላየው የአዋላጅቱ እውቀት ያልነካው አሳይን ያልተደረገው ከየት እንደመጣ የማይታወቅ ስም የሌለው አድራሻ የሌለው ሲወጣ ግን ፋሬስ የተባለ እግዚአብሔር እንደዚህ አለኝ ስም ካላቸው አስቀድማታለሁ ስሜን ይዘው ስሜን ያጠፉአሉ አለኝ አሉሪያ ሀዱጋ ሀዲጋ እግዚአብሔር እንደዚህ አለኝ ባሪያዬን አትገልጣታለሁ እሰራባታለሁ ለውጡን ግን አለኝ ጌታ ከቤቷ ጀምራለሁ የናፈቅሽው የእግዚአብሔር ክብር ያገኝሻል የተራብሽው የእግዚአብሔር ህልውና ይወርቅብሻል አሜን ጌታን እንደዚህ አለችው ጥረግ ላይ ያለችው ወይ እይ ተቀታለሽ ሃሌሉያ ጥረግ ላይ ይሄ ጮቷ ነው አላቀም በዚህ አይነት ማንነቱ አለችው ጌታ ይየዋለሁ በለውጥ መጣል እኔ ስላንቺ ላንቺ ስለስሮ በርበሬ አልተነበየ የለኝም ትንቢት አልፈልግ ባረከ ያለ ተጠረምሻለሽ ቤት ይቀየራ ሶፋ የለኝም ሸተውኝም ማቅ አጨብጨባ ለጌታ ከበር አረበ ጌታ ወጭባጫ ታርከ ሸቷት ዳላ እኔ ፈልጌው ማላቅ ፈልጌው ማላቅ ምትራቢው ከም የኔ ጌታ አጨብጨባ ለጌታ ከበር እግዚአብሔር እንደዚህ አለኝ ከዚህ በኋላ አለኝ ፍላጻዬ ነሽ አልኩሽ አሜን መነቀል ያለበትን ባንቺ ነቅላል አሜን መሰራት ያለበትን ባንቺ ሰራል አሜን ልጆችሽ ነቢያቶች ናቸው አሜን የተባረኩ አሜን አምሯቸውን ጌታ ይባርከ አሜን እግዚአብሔር ለዚህ ያል ከአባቷቸው ከዘር መርገም የሚመጣ ማንኛውንም ማለት ከነሱ ዘመን ላይ ሰበራለሁ አሜን ስለዚህ ለውጡ ከቤትሽ ይጀምራል አሜን አለ አው አለ ዝግባይ ማላወራ አለ ያው እግዚአብሔር ገበና ደባቂ አረ እውነት ሸት እግዚአብሔር እንደዚህ ያለኝ ከቤቷ ጀምራል አሜን ቀኛችሁ ከፈርጉን አንቺ ብሏት አሜን የእግዚአብሔር መሳሪያ ነሽ አሜን ቀጣይ በሉሲ ከአፍሽ ጋር እግዚአብሔር መስራት ይጀምራል አሜን አጨብጭባችሁ ለጌታ አገልግሉ እግዚአብሔር እንደዚህ ያለኝ ነው ስምሽን ለማጥፋት እያወሩ ያሉ ሶስት ሰዎች ቋንቋቸው ተደበላለቀ አሜን አንተ ቀናውባት እግዚአብሔር መስክ በጣም አማኝ ናት እምነት እዚህ ምን ብዬ ምን ልኩን የቱ ጋር ላሳያችሁ እዚህ ጋር የተበላሸ ነገር ይያለ ያወራሽ እዚህ ደረሽ እውነት ነው እውነት የኔ ማኖሪያ እምነት ነው ምንም ሌላ ነገር የለኝም ያለ ስፍራው ያስቀመጣት ይመታ አሜን ይመታ አሁን ተንቀሳቀስ አሜን ኢየሱስ ጌታ አሁን መንቀሳቀስ ነው የፈልግሽ እፈልጋለሁ ኛው ፈታውሽ አሜን ኢየሱስ ነው ማጨብጨባችሁ ለጌታ ክብር ሰጣ